በትናንትናው ዕለት ከባንኮች የኤቲኤም ማሽን ጋር በተገናኘ በተኑን በመትጫኑበት ጊዜ ገንዘብ ለማውጣት ከፍተኛ የሆነ የኤሌክትሪክ ንዝረት እንደሚያስተላልፉ በራሴ ደርሶብኝ ቪዲዮ አከፍያችሁ ነበርና ያንን አስመልክቶ በሌላ ዓለማትስ ተመሳሳይ ሁኔታ ገጥሟል ወይ? የኤሌክትሪክ ንዝረቱ ከባንክ የኤቲኤም ማሽን የሚወጣው ምን ደረጃ ያደርሳል የሚለው ለማየት ሞክሬ ነበር ኢንተርኔቶች ላይና አስገራሚ መረጃ ነው ያገኘሁት። ከባንክ ኤቲኤሞች የሚወጣው የኤሌክትሪክ ንዝረት ሰውን እስከ መግደል ደረጃ የሚያደርስ መሆኑን ታዝቢያለሁኝና እስቲ ተራ በተራ ቪዲዮቹን እናያቸው። ወደ ቪዲዮ። አሁን እዚህ ጋር ጋዜጠኛው ሲናገር የምትሰሙት ከኤቲኤም የሚወጣ የኤሌክትሪክ ንዝረት በቴክሳስ ውስጥ የሚገኝ አንድ ሰው ላይ ምን ያህል ጉዳት እንዳደረሰ ነው ሲናገር ጋዜጠኛው። እንደውም ሰውየው እንደወትሮ ወደ ኤቲኤም ሄዶ ገንዘብ ለማግኘት ነበር። ነገር ግን ያጋጠመው ሁኔታ እጅግ በጣም አሳዛኝ ነው። በዚህ ምክንያት ገንዘብ ለማውጣት የሄደ ሰው ጭራሽ ሌላ በሽታ ሸምቶ በህይወቱ ከፍተኛ ወጪ እያወጣ ያለበት ሁኔታ ነው ያለው ነው የሚለው ሰውየው። እንደውም ሲናገር እንደምትመለከቱት ከሆነ መቆም ራሱ አቅቶኛል፣ ቆሜ መሄድ በሰነ ስርዓቱ አቅቶኛል፣ አብዛኛውን ገንዘቤን ወጪ አድርጌ ጨርሻለሁ ለመድኃኒቶች ነው የሚለው። ከራሱ ባንኩ እንኳን ይህን ነገር ክስተት ተቀብሎ አምኖ የተወሰነ ገንዘብ ካሳ ሰጥቶታል። ነገር ግን የሰጠኝ ካሳ ለህክምና ተገቢ ያልሆነ የማይመጥን ነው እያለ ነው የምትሰሙት። ይህኛው ማስረጃ ደግሞ እንደምትመለከቱት ይህ አሳዛኝ ክስተት የተፈጠረው በህንድ ደህሊ ውስጥ ነው። ሰውየው ከዩኒየን ባንክ ኤቲኤም ገንዘብ ለማውጣት በመጣበት ጊዜ ከባንኩ ኤቲኤም የሚወጣው ከፍተኛ የኤሌክትሪክ ንዝረት ሰውየውን ሊገድለው ችሏል። በዚህ ምክንያት እንደምትመለከቱት በህንድ ደሊ ውስጥ የሚገኘው የዩኒየን ባንክ ኤቲኤም ታሽጎ ነበር እና ፖሊሶቹም ነበሩ። እንግዲህ እንዳያችሁት ነው። ስለዚህ እኛ ሀገርም ያሉ ባንኮች የመንግስት የሚሆን የግል ባንክ እየዞሩ ኤቲኤም ማሽናቸውን ቼክ ማድረግ አለባቸው። የኤሌክትሪክ ንዝረት የሚያመጣበትን ምክንያት ኤሌክትሪሻኖች የሚያውቁ አሉ፣ የኤቲኤም ደግሞ ጥገና ባለሙያዎች አሉ። እነሱ ብዙም ቀን በማይፈጅ ሁኔታ ይህን እያጣሩ ማስተካከል፣ እኛ እንደ ደንበኛ ገንዘባችን ማስቀመጥ፣ ባንኮቹ ደግሞ እኛን በተገቢ ሁኔታ ማገልገል። ስለዚህ ይሄ ነገር በሰው ላይ ጉዳት ከማድረሱ በፊት ጥንቃቄ መውሰድ ነው። እኛ ደግሞ ጥቆማ ሰጥተናል። ስለዚህ የሚመለከተው የባንክ አካላቶች የግልም ይሁን የመንግስት ባንኮች ይህንን በትኩረት ቢወስዱት በጣም መልካም ነው። ምክንያቱም የህይወት ጉዳይ ስለሆነ